በዚህ ቪዲዮ ደግሞ የምንመለከተው ሁለትና ከዛ በላይ የሆኑ ሞኖሚያሎች ትልቁ የጋራ አካፋያቸውን እንዴት ማግኘት እንችላለን የሚል ነው። The highest common factor of two or more monomials ማለት ነው። ይሄ ማለት ትልቁ የጋራ አካፋይ ማለት ምን ማለት ነው የሚለውን በተወሰነ መልኩ ከዚህ በፊት በነበረ ቪዲዮ ክላስ አድርገናል። ሞኖሚያሎች ምን እንደሆኑ እናውቃለን። ሞኖሚያልስ ማለት አልጀብራ አገላለጾች ሆነው አንድ ተርም የያዙ ናቸው ብለን ነበረ። ስለዚህ ሁለትና ከዛ በላይ የሆኑ ሞኖሚያሎች ሲገጥሙ የነሱን ትልቁ የጋራ አካፋይ እንዴት አድርገን እናውጣ የሚለውን ነው ይሄ ቪዲዮ የሚያስተምረን። እዚህ ጋር የምትመለከቱት አንድ ምሳሌ ነው። ሶስቱም እዚህ ጋር የምትመለከቷቸው ተርሞች ማይኖሚያል ሞኖሚያሎች ናቸው። ይሄ ማለት 8y^3, 16y^2, 24y^4 ናቸው። የነኝህን ትልቁ የጋራ አካፋይ እንድናወጣ ነው የተጠየቅነው። ስለዚህ እንደዚህ በሚሆንበት ጊዜ ምን እናደርግ የሚለው እንመለከታለን። ምን እናደርጋለን? መጀመሪያ እያንዳንዳቸውን ፋክተር እናደርጋቸዋለን፣ እንተነትናቸዋለን እያንዳንዳቸውን ሞኖሚያሎች። ይህም ማለት ምንድን ነው? ለምሳሌ የ8y³ን እንተነትናለን። ይሄ ማለት ምን ማለት ነው? 8y³ ማለት ይሄ ማለት 8 times ልና ዋዮቹን እንደዚህ 3 ጊዜ አበዛቸዋለሁ። ከዛ ደግሞ ሁለተኛውን እንደዚሁ 16y² የሚለውንም 16y² የሚለውንም እንደዚሁ ተነትነዋለሁ። ይሄ ማለት 2 times 8 ማለት ነው 16 y square ደግሞ ሲባዛል እና y ሲባዛ በy ይሆናል ማለት ነው። 24y^4ንም ልክ እንደዛው 24y^4 እሱንም እናደርጋለሁኝ እንደዚሁ 3 ሲባዛ በ8 3 ጊዜ 8 24 ነው። ከዛ y-ዎቹን እንደዚሁ በበተናቸዋለሁኝ 4 ጊዜ እንደዚህ አባዛቸዋለሁ። እዚህ ጋር አሁን አስተውሉ። እያንዳንዳቸው ሶስቱም ተርሞች ላይ ኮመንሊ የምናገኘው ወይም በጋራ የምናገኘው የትኛውን ቫሪየብል እና የትኛውን ኮንስታንት ነምበር ነው? የትኛውን ኮንስታንት ቁጥር እና ቫሪየብል ወይም ተለዋጭ ነው የምናገኘው የሚለውን እንመለከታለን። አሁን እዚህ ጋር ስትመለከቱ 8y³ የሚለው ላይ 8 አለ። 16y² የሚለው ላይ አሁንም 8 አለ። 24y^4 ሚለውም ላይ አሁን 8 አለ። ስለዚህ 8 ሁሉም ጋር የምትገኝ የጋራ ነች ማለት ነው። ስለዚህ ምልክት ላርግባት 8 ኮመን ናት። ከዛ ደግሞ አሁንም ሌላ ልፈልግ ሶስቱም ጋር ማገኘው ማለት ነው። እዚህ ጋር አሁን ለምሳሌ 3y አለ፣ እዚህ ጋር 2y አለ፣ እዚህ ጋር ደግሞ 4y አለ። ከነዚህ ሁሉ ውስጥ ስንቱን y-ዎች አገኛለሁኝ ሶስቱም ጋር ብያስባለሁ? እዚህ አሁን ይሄንን ሳደርግ እዚህ ጋር እንደምትመለከቱት 2y አለኝ፣ እዚህ ጋርም 2y አለኝ፣ እዚህ ጋርም 2y አለኝ። ስለዚህ 2y-ዎች ሶስቱም ተርሞች ውስጥ አገኛቸዋለሁ። ስለዚህ አሁን የዚህ እነዚህ ሞኖሚያሎች የጋራ አካፋዮች ብለን እነኚህን እናወጣለን ማለት ነው። ይሄ ማለት ምንድነው? የሶስቱም የጋራ አካፋይ 8y² የሚሆነው ይሆናል ማለት ነው የሚለው ይሆናል። አሁን ተጨማሪ ሌላ ሞኖሚያል እንመልከት። ሌላ የሞኖሚያል ምሳሌ ደግሞ እንመልከት። ይሄኛውን ደግሞ ምሳሌ ስንመለከት እኔ መጀመሪያው ምን ይላል? 8 ደዚህ ላርገው 8a²b^6c² ይላል። አሁን ይህንን እንተነትነዋለን። ምን እንላለን? 8 ማለት 2 times 4 ማለት ነው። ከዛ እናደርጋለሁኝ a ስኩዌር ይኖረኛል፣ ሲባዛ a ስኩዌር አለ፣ ሲባዛ b^6 አለ፣ ሲባዛ c ስኩዌር አለ። በተመሳሳይ ሁለተኛውንም ሞኖሚያል እንደዚሁ ተነትነዋለሁኝ 6
ኤ ኪዩብ ቢ ሬስቱ 4 ስለዚህ ይሄ ማለት ሁለት ሲባዛ በሶስት እልና ሲባዛ ኤ ኪዩብ ታይምስ ቢ ሬስቱ 4 እላለሁ። አሁን እዚህ ጋር ተመልከቱ። እንደ ቀድሙ ተንትኜ ቢን ስድስት ጊዜ መጻፍ እችላለሁ፣ ሲንም ሁለት ጊዜ መጻፍ እችላለሁ። ግን እዚህ ጋር የምናስተውላቸው በቀላሉ የምናስተውለው ነገር ስለሆነ ነው በዚህ መልኩ ማሳያችሁ። እዚህ ጋር አሁን ኮመን የሆነ ወይም የጋራ የሆነ ነገር ምን ይታየናል? ለምሳሌ እዚህ ጋር ሁለት አለ፣ እዚህ ጋርም ሁለት አለ፣ እዚህ አራት አለ፣ እዚህ ግን አራት የለም፣ እዚህ ሶስት አለ፣ እዚህ ሶስት የለም። ስለዚህ አንዱ ኮመን የምናየው ነገር ምንድን ነው ማለት ነው? የምናየው ሁለት ኮመን ሆና እዚህ ጋር እናገኛታለን። ከዛ ደግሞ ሌሎቹን ደግሞ እንመለከታለን ቫሪብሎቹ። ለምሳሌ እዚህ ጋር ኤ ስኩዌር አለኝ፣ እዚህ ጋር ደግሞ ኤ ኪዩብ አለኝ። ኤ ኪዩብ ማለት ግን ምን ማለት ነው? ኤ ኪዩብ ማለት ኤ ሲባዛ በኤ ሲባዛ በኤ ማለት ነው፣ ወይም ደግሞ ኤ ስኩዌር ታይምስ ኤ ማለት ነው። ስለዚህ አሁን እዚህ ጋር ምን ልወስድ እችላለሁኝ? ኤ በሚለው ቫሪብል መጀመሪያ የምወስደው የሚሆነው ሁለት የሚለው ነው። ከዛ ደግሞ ኤ ስኩዌር ደግሞ ብዬ ወስዳለሁኝ፣ ምክንያቱም ኤ ስኩዌር ሁለቱም ጋር አለ። እንዴት አለ? እዚህ ጋር ኤ ኪዩብ ማለት ቅድም እንዳልኳችሁ ኤ ስኩዌር ታይምስ ኤ ማለት ነው፣ ወይም ደግሞ ኤን ሶስት ጊዜ ማባዛት ነው። ስለዚህ ኤ ስኩዌር የጋራቸው ነው። እዚህ ጋርም ኤ ስኩዌር አለኝ። ቢ ሲክስ ማለት ደግሞ ቢ ስድስት ጊዜ ሲጻፍ ማለት ነው። ቢ ታይምስ ቢ እያለን ስድስት ጊዜ ስናበዛው ነው። እዚህ ጋር ደግሞ አራት ጊዜ ስናበዛው ነው ቢ። ስለዚህ እዚህ ጋር ለምሳሌ ይሄ ማለት ቢ ሬስቱ ሲክስ ማለት ቢ ሬስቱ ፎር ታይምስ ቢ ማለት ነው፣ ወይም ደግሞ ቢ ሬስቱ ፎር ታይምስ ቢ ሬስቱ ቱ ማለት ነው። ስለዚህ ቢ ሬስቱ ፎር ሁለቱም ጋር አለ ማለት ነው። ስለዚህ ይህንን ምን አደርጋለሁኝ? ቢ ሬስቱ ፎር ብዬ ወስዳለሁኝ ማለት ነው። ከዛ ማን የቀረኝ? እንግዲህ የቀረው ቫሪብል ሲ ነው። ሲ ግን እዚህ ጋር ብቻ ነው ያለው እንጂ እዚህ ጋር የለም። ስለዚህ አሁን የጋራ ስለሆነ የምወስደው ሲ እዚሁ ብቻ ትቀራለች፣ የጋራ አይደለችም ለሁለቱም፣ ሁለቱም ጋር ስለማትገኝ ማለት ነው። እዚህ በዚህ መሰረት የሁለቱ ሞኖሚያሎች ሃይስት ኮመን ፋክተር ወይም ደግሞ ትልቁ የጋራ አካፋይ ምን ይሆናል ማለት ነው? የሁለቱም ይሄ ይሆናል ማለት ነው።